يابرهانا أصحى قدام يقدام بتقرأي كلل كوكرو كتما حيا كيلومتر ركعت لاي يقنيان ين قدام ياسروت هلتو وندماماج كريستيان نغستناتشو قدامو غرا التاوست قمار بميبال سفرا يقنيان ድንጋይ የተፈለፈለ ውቅር ቤተ ክርስቲያን ሲሆን በውጪውም ሆነ በውስጡ የጥበብ ሥራው እጅግ ያስደንቃል። አብርሃና አጽሃ አባታቸው ታዜር እናታቸው ሶፊያ ወይም አህያዋ ይባላሉ። ታሳስ 29 ቀን 312 ዓመተ ምህረት ተወለደ። በወቅቱ ያክሱም የኦሪቱ ሊቀ ካህናት የነበረው እንበረም ከሰባት እስከ 12 ዓመት እስኪሆናቸው ድረስ ሕገ ኦሪትን አስተምሯቸዋል። ስምንት ዓመታቸው በአባ ሰላማ ከሳት የብራን ተጠምቀው ክርስትናን ተቀበሉ። የክርስትና እምነት ስርዓተ ጥምቀትና ቁርባን እንዲስፋፋ አደረጉ። ፍሬምናጦስ በቤተ መንግስቱ ሞግዚታቸው ስለነበር የክርስትና እምነትን ከርሱ ተምረዋል። ገና ህፃናት ሳሉ በ12 ዓመታቸው አባታቸው ሞተ። እነርሱም በአንድ መንበር ነግሰዋል። ሁለቱ ነገስታት አብርሃና አጽባ በአክሱም ባላስራ ሁለት መቅደስ በአምስት ክፍል የተመደበና 72 አይማድ ያሉት ቤተክርስቲያን ሰርተዋል። ይህ ቤተክርስቲያን በዮዲት የጥፋት ወረራ ጊዜ ሙሉ በሙሉ ወድሟል። አብርሃና አጽሃ በዘመናቸው በአጠቃላይ 60 አብያተ ክርስቲያናትን አሳንሰዋል። ከነዚህም ውስጥ 44ቱ ፍልፍል አብያተ ክርስቲያናት ናቸው። በተለይም በውቅሮ የሚገኘው እነሱ ያሰሩት የአብርሃና የአጽሃ ገዳም በመስቀለኛ ቅርጽ የተሰራ እጅግ አስደናቂ ውቅር ቤተ ክርስቲያን ነው። የዚህን ቤተ ክርስቲያን ውሳጣዊ ይዘት ስንመለከት ቅድስቱ ሰፋ ያለ ሆኖ ቤተ መቅደሱ 3 ነው። 3 ታቦታትም አሉበት። እነዚህም ታቦተ ቅዱስ ሚካኤል፣ ታቦተ ቅዱስ ገብርኤልና የእመቤታችን የቅድስት ድንግል ማርያም ታቦት ናቸው። አብርሃና አጽሃ እነዚህ ነገስታት ክርስትና በኢትዮጵያ እንዲሰበክና የኢትዮጵያ ብሔራዊ ሃይማኖት እንዲሆን ያደረጉ ከጳጳሱ ከቅዱስ ፍሬምናጦስ ሰላማ ከሳቴ ብራን ጋር ሆነው ብዙ የቅድስና ሥራ የሰሩ ስለሆኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳን ጻድቃን ነገስት ናቸው። Thank you.
በስማቸው ቤተ ክርስቲያን ታንጿል ጽላት ተቀርጿል በየወሩ በአራት ቀን በስማቸው በታነጸው ቤተ ክርስቲያን በአክሱምና በመርጡለ ማርያም ይከበራሉ በየዓመቱ ጥቅምት አራት ቀን ደግሞ በተጠቀሱት ቦታዎች በደማቅ ስነ ስርዓት ዓመታዊ ክብረ በዓላቸው ይከበራል። የእነዚህ ቅዱሳን በረከትና ረድኤት ከሁላችን ጋር ይሁን።